እንዴት ናችሁ ውድ የዩቲዩብ ተከታዮቻችን? ዛሬ የጀርመን ዩኒፊኬሽን የ12ኛ ክፍል ጀርመን ዩኒፊኬሽንን እንመለከታለን። ታምራት ነኝ፣ አብራችሁን ቆዩ። ቀጥታ ስለ ጀርመን ዩኒፊኬሽን እንመለከታለን። መልካም ቆይታ። ስለ ዩኒፊኬሽን ኦፍ ጀርመንን ስንመለከት የጀርመን ዩኒፊኬሽን ዲቨሎፕ እንዲያደርግ ማለትም ለጀርመን ዩኒፊኬሽን መፈጠር እንደ ዲቨሎፕመንት ተደርጎ የሚወሰዱ እንደ ሊዲንግ ፋክት የሚወሰዱ በርካታ ምክንያቶች ቢኖሩም በመጽሐፋችሁ እነዚህ አምስቶቹ እንደ ዋናነት ተጠቅሰዋል። ምንድናቸው የሚለውን ስንመለከት የመጀመሪያው ዘ ናፖሊዮኒክ ዋርስ ነው። ሁለተኛው ዲቨሎፕመንት ኦፍ ካፒታሊዝም ነው። ሶስተኛው ራይዝ ኦፍ ናሽናሊዝም ነው። አራተኛ ዘ ክሬሽን ኦፍ ዘ ጀርመን ኮንፌዴሬሽን ነው። አምስተኛውና የመጨረሻው ደግሞ ዘ ፎርሜሽን ኦፍ ዘ ዞልቨሪንን የተመለከተ ነገር ነው። እነዚህ እንዴት ምክንያት እንደሚሆኑ አሁን መጽሐፋችሁ በአንዳንድ ሀሳቦች ሰፋ ያለ ማብራሪያ ይሰጠናል። ናፖሊዮኒክ ዋር ምንድን ነው? የናፖሊዮኒክ ጦርነት ምን ይመስል እንደነበር እንመለከታለን። ካፒታሊዝም እንዴት ዲቨሎፕ ሆኖ ለጀርመን ዩኒፊኬሽን እንዴት እንደጠቀመ እንመለከታለን። እንዴት ናሽናሊዝም ራይዝ ማድረግ እንደጀመረ በተለይም በጀርመን ውስጥ ከሌሎቹ የናሽናሊዝም አይነቶች ለየት የሚያደርገው ነገር ምን እንደሆነ እንመለከታለን። እንዴት የጀርመን ኮንፌዴሬሽን ክሬት ሆነ፣ ክሬሽኑን በደንብ ያብራራልናል። እሱም በደንብ እንመለከታለን። ዞልቨሪ ምንድን ነው፣ እንዲሁም ደግሞ እንዴት ተፈጠረ፣ ዞልቨሪ ምን አይነት ፎርሞች ነበሩት፣ እንዴት ተፈጠረ የሚለውን ደግሞ በቀጣይ ባሉት ክፍሎቹ ያስረዳል። እነሱን ደግሞ እንመለከታለን። አሁንም አብራችሁን ቆዩ። ላይክ፣ ሼር እና እንዲሁም ሰብስክራይብ ማድረግ ግን እንዳትረሱ። ለጓደኞቻችሁ እንዲደርስ ደግሞ በተለይ ሼርን በደንብ ማድረጋችሁን እንዳትረሱ። ምን ብሎ ይገልጽላችኋል? ቀጥታ ኖቶቹን ከመጻፋችሁ ነው የምንመለከተው። ምክንያቱም ከራሳችን እያወጣን ስንሄድ እናንተ የምትወጡት አንዳንዴ ፈተና ላይ አይመጣም ብለው ስለሚያስቡ ተማሪዎች ቀጥታ ግን ከመጽሐፉ እንመልከተው፣ ለእናንተም ቀላል እንዲሆንላችሁ ማለት ነው። ምን ብሎ ይጀምረልናል? በ18ኛው ሴንቸሪ ላይ በተለይም ሌት ከሆነ በኋላ ማለት ነው የጀርመን ፒፕሎች ቢጋን ብሎ ምን ማሰብ ጀመሩ ብሎ ይገልጽልናል። ዲስቲንክት ናሽናሊቲ ኤንድ አጌትድ ፎር ዩኒፋይድ ፋዘርላንድ። እኛ ዲስቲንክት ነን ማለትም ምን ብለው ማሰብ ጀመሩ? በተለይ የ18ኛው ማጠቃለያ ዓመት ላይ እኛ ዲስቲንክት የሆነ ናሽናሊቲ አለን ማለት ከሌሎች ዓለም ላይ ካሉ ሀገሮች ዜጎቻችን ይለያሉ፣ ዲስቲንክት ናቸው። እና አሁን እኛ ለምሳሌ ኢትዮጵያን ብንመለከት እናት ሀገራችን ነው ብለን የምንጠራው፣ አውሮፓውያን ግን አባት ሀገራችን ብለው ነው የሚጠሩት። እና ይሄ ከጀርመኖች የመጣ እንደሆነ እናውቃለን። በተለይም ደግሞ አውሮፓውያን አገር አለኝ ወይም ደግሞ ይሄ በአባት ነው የሚገልጹት። ወደ ኢትዮጵያ ደግሞ ብንመጣ እናት አለችን፣ እናት ሀገር አለችን ብሎ የሚሉትን ይሄኛው ዲስቲንክት ከመሆን ጋር የተያያዘ ነው። እኛ ምድር ላይ የተለየ ዘሮች ነን፣ ፈጣሪ ከዚህ ለይቶን በቃ ራሳቸውን አጉልተው የሚያሳዩበት ነው። እና ከሌሎቹም የናሽናሊዝም አይነቶች የጀርመን የሚለይበት ምክንያት አንዱ ነው። ቅድም እንዴት ናሽናሊዝም ራይዝ እንደሆነ በጀርመን ስንመለከት አንዱ የናሽናሊዝም በተለይ በ18ኛው ሴንቸሪ ላይ መጀመሩን ሲገልጽ ራሳቸው ምን ብለው ይጠሩት ነበር? ዲስቲንክት የሆነ ናሽናሊቲ አለን ብለው ያስቡ እንደነበር ይገልጻል። እና ሀገራችንን ነው ዩኒፋይድ ስናደርገው አባት ሀገራችንን ነው ብለው ያስቡ እንደነበር ይገልጽልናል። አዝ ዘ ሪዛልት ኦፍ ብሎ ይገልጽልናል። እንዴት የናፖሊዮን ዋር ደግሞ እንዴት ምክንያት እንደሆነ እንመለከታለን። አዝ ዘ ሪዛልት ኦፍ ዘ ዋርስ ኦፍ ናፖሊዮን ጀርመን ናሽናሊዝም አረስት ዘ ዋር ኦልሶ ዊከንድ ኦስትሪያን አውቶሪቲ ባይ አቦሊሽንግ ዘ ሆሊ ሮማን ኢምፓየር and reducing the number of German states from more than 300 to less than 100.
ሮማን በተለይም ደግሞ ይሄ የጀርመን ናሽናሊዝም አንዱ እንዲዘገይ ወይም ደግሞ እንዳይሳካ ያደረጉት መካከል አንዱ በተለይም ደግሞ የኦስትሪያን አውቶሪቲ የሮማን ኢምፓየርን አቦሊሽ ካረገ በኋላ የጀርመን ስቴቶች በጣም በተለይ ደግሞ ወደ ከ300 የነበሩት ወደ 100 መሆናቸው ማለትም ይሄኛው የጀርመን ስቴቶቹ የኦስትሪያ ውስጥ በርካቶቹ ይገኙ ነበር በኦስትሪያ እጅና ይሄ በሆሊ ሮማን ኢምፓየር ጊዜ አቦሊሽ በመሆኑ ምክንያት የጀርመን ስቴቶቹ ከ300 ወደ 100 እንዲሆኑ አድርጓል ብሎ ይገልጽልናል። The ground for the unification was laid by two important developments that happened in the first half of the 19th century. የጀርመን ዩኒፊኬሽን ሁለት ኢምፖርታንት ዋና እንደ ዩኒፊኬሽን ለማድረግ እንደ ሐሳብ የተነሱ ግን ያን እድገት ያመጣበት ማለትም ሐሳቡ እድገት ያገኘበት በ19ኛው ሴንቸሪ የመጀመሪያዎቹ አመታት ላይ እንደሆነ ይጠቅስልናል። አንደኛው ዘ ኮንግረስ ኦፍ ቪየና ይባላል። የኮንግረስ ኦፍ ቪየና በ1815 የተካሄደ ኮንግረስ ነው። ይህም ደግሞ የጀርመን ስቴቶችን ወደ 38 ሪዲዩስ ለማድረግ የታሰበ ነው። ከመጀመሪያ ላይ ከ300 ወደ 100 ሆነ። አሁን ደግሞ ከ100 ወደ 38 በኮንግረስ ኦፍ ቪየና አማካኝነት ለመቀነስ የተነሳ ነው። ይሄም ጀርመን አንዱ ዩኒፊኬሽኗ ይረጋገጥበታል ብለው ያሰቡበት መንገድ ነው፣ በጀርመን የሚገኙ ናሽናሊስቶች ማለት ነው። ኦርጋናይዝድ ብሎ ደግሞ ይቀን ዘም ኢንቱ ኦስትሪያን ዶሚኔትድ ጀርመን ኮንፌዴሬሽን። ሌላው ደግሞ እነዚህ 38 ስቴቶች ግን ኦርጋናይዝድ የሆኑት ወይም ዶሚኔት የሆኑት መጀመሪያ ላይ በኦስትሪያ ነው ብለን ገልጸናል እና እነዚህን ከኦስትሪያ አውጥቶ በጀርመን ኮንፌዴሬሽን ዶሚኔት እንዲሆኑ ማድረግ ነው ሀሳባቸው ማለት ነው። ዘ ኮንፌዴሬሽን ወዝ ዊክ፣ ኮንፌዴሬሽኑ በጣም ደካማ ነበር። ኢን ኢፌክቲቭ ኤንድ ኢንካፔብል ኦፍ ፕሮቫይዲንግ ጀርመኒ ዊዝ ኤ ዩኒፋይድ ገቨርንመንት። የጀርመን ኮንፌዴሬሽን በጣም ደካማ ነበር። በተለይም ደግሞ ኢፌክቲቭ የሆነና ካፓሲቲው በጣም አናሳ ነበር ጀርመንን አንድ ለማድረግ ወይም ደግሞ የጀርመን ገቨርንመንትን ዩኒፋይ ለማድረግ አንድነትን ለማምጣት ዩኒቲውን ለማምጣት በጣም ደካማ እንደነበር ይገልጽልናል ማለት ነው። ቀጥሎ በተለይም ደግሞ ፌል እንዳረገ በተለይም ደግሞ ይሄ ዩኒቲውን ለማምጣት ኮንፌዴሬሽኑ ደካማ ከመሆኑ አንጻር ይሄ ጀርመንን ዩናይት ለማድረግ ያሰቡት ሀሳብ ብዙም አዋጪ ስላልሆነ ፌል እንዳረገ ይገልጽልናል። ሌላው ኦስትሪያና ፕሩሺያ በዛ ሰዓት በጀርመን ኮንትሮል የተደረጉ በተለይም ደግሞ ኢንዲፔንደንት የሆነችው ፕሩሺያ ፓወርፉል የሆኑ ሁለቱም የጀርመን ስቴቶች ነበሩ በዛ ሰዓት። አንደኛው ብሎ ይጠቅሳል they competed with another to play the leading role in the movement of to unify Germany። አንደኛው ለምሳሌ አሁን ፕሩሺያን ብንመለከት ለጀርመን ዩኒፋይ ለመሆን ከእንቅስቃሴዎች ውስጥ the leading ነው ማለትም በመምራት አብዛኞቹ እንቅስቃሴዎች የተጀመሩት ከፕሩሺያ ነው። ምክንያቱም ፕሩሺያ ኢንዲፔንደንት የሆነች ከጀርመናውያን ውጪ ማንም የማይገዛት ኢንዲፔንደንት ወይም ብቸኛ ኢንዲፔንደንት የሆነች ስቴት በጀርመን ውስጥ ፕሩሺያ ስለነበረች ማለት ነው። ስለዚህ ከሁለቱ አንጻር despite the consent between Prussia and Austria, the creation of the confederation promoted closer ties among the German states። በጀርመን ስቴቶች ውስጥ ክሎዘር ታይት የሆነ ነገር እያጠጋጋን ከሄድን ኮንፌዴሬሽኑ ፕሮሞት እንዲያደርገው ኮንፌዴሬሽኑ ውጤታማ እንዲሆን የጀርመን ስቴቶችን ክሎዝድ ማድረግ አለብን ወይም ደግሞ ይሄ ሪሌሽኑ ክሎዝድ የሆነ ሪሌሽን እንዲኖር ማድረግ አለብን ብለው ይገልጻሉ። ፕሩሺያ ግን ሊዲንግ ሮል የተጫወተች ናት። ሁለቱም ስቴቶቹ ቢሆኑም ኦስትሪያም ፕሩሺያም ስቴቶች ቢሆኑም የጀርመን ፕሩሺያ ግን ኢንዲፔንደንት ስቴት ስለነበረች ሊዲንግ ሮል ተጫውታለች ብለን መግለጽ እንችላለን ማለት ነው። አሁን ደግሞ ቅድም እንደ ምክንያት ስንጠቅሰው የነበረውን ሀሳብ እንመልከተው። ሰከንድሊ ብሎ ይጀምርልንና እዚህ መጽሐፋችሁ ላይ በ1819 ፕሩሺያ ፎርምድ የጀርመን ከስተም ዩኒየን which became known as the
ዘ ዞልቨሪን ኦር ከስተምስ ዩኒየን። በ1819 ፕሩሺያዎች ኢንዲፐንደንት ስቴት ናት ብለናል። የጀርመን ከስተም ዩኒየኖች ዩኒፋይ ለማድረግ የተነሱ ሰዎች ዞልቨሪን የተባለ ወይም ደግሞ ከስተምስ ዩኒየን የተባለ ተቋም አቋቋሙ ብሎ ይገልጽልናል። ኢት ዋዝ ሪላይዝድ ኢን 1834 and by the 1840 it included all the German states except Austria. ከኦስትሪያ ያሉ ስቴቶች ውጪ ሁሉንም የጀርመን ስቴቶችን ያቀፈ ሲስተም ነበር ብሎ ይገልጽልናል ማለት ነው። This was designed by Prussia to isolate Austria from other German states. ይሄ የሚነግረው ዲዛይንድ የሆነው ፕሩሺያ የተባለችውን ስቴት ከኦስትሪያ በተለይም ደግሞ ኦስትሪያ ከጀርመን ከሌሎች የጀርመን ስቴቶችን አይሶሌት ለማድረግ ወይም ደግሞ ለመለየት ያነሱት ወይም ደግሞ ኦርጋናይዝድ ያደረጉት ተቋም ነበር ማለት ነው፣ ሀሳብ ነበር ማለት ነው። ዲዛይንድ ባይ ፕሩሺያ በፕሩሺያ ነው ዲዛይንድ የሆነው ስቴት ናት፣ ኢንዲፔንደንት ስቴት ናት ብለናል። በፕሩሺያ ነው ዲዛይንድ የሆነው። ሀሳቡ ደግሞ ኦስትሪያን ከሌሎች የጀርመን ስቴቶችን የመለየት ወይም አይሶሌት የማድረግ ሀሳብ ነበር ብለን መግለጽ እንችላለን ማለት ነው። ዘ ዞልቨሪን ሜንቴንድ ፍሪ ትሬድ ቢትዊን ሜምበር ስቴት ባይ ሪሙቪንግ ትሬድ ባሪየርስ አመንግ ጀርመን ስቴት። ማንኛውም የትሬድ ባሪየሮችን ወይም የትሬድ ህጎችን ሪሙቭ በማድረግ ጀርመን ስቴቶች ውስጥ ነፃ የሆነ የገበያ እድል ወይም ደግሞ ነፃ የንግድ እድል መፍጠር መቻል ነው ብለው ያስባሉ። ስለዚህ ያ ከዳበረ ኢኮኖሚያችንም ያድጋል፣ ፍሪ ትሬድ ከኖረ ብለው የተነሱበት ሀሳብ ነው ማለት ነው። በት ይለናል። በት ኢት ኢምፖዝድ ሃይ ታሪፍስ አጌንስት ነን ሜምበርስ። በአብዛኞቹ በሌሎች ነን ሜምበር በሆኑ ስቴቶቹ ግን ሃይ ታሪፍ ኢምፖዝድ በመሆኑ በመጣሉ ምክንያት እንቅፋትም እንደገጠመው ይገልጽልናል። as the result of establishment of union ይሄ ከስተም ዩኒየን ወይም ደግሞ ዞልቨሪን በመቋቋሙ ምክንያት ከተቋቋሙ በኋላ ምን አይነት ነገር ተከሰተ ብለ ዩኒፎርም ታሪፍስ were set up and many other restriction was abolished ብሎ ይጠቅስልናል። ዩኒፎርም የሆነ ታሪፍ ወጣና ሌሎች ሪስትሪክሽኖች ግን ሌሎች ህግ አወጡ ማለት ነው። ሌሎች ሪስትሪክሽን ዋና የሆነ ወይም ደግሞ ዩኒፎርም የማይለወጥ ታሪፍ ወጣ። በተለይም ደግሞ ይሄ ንግዱ ላይ ታሪፍ ወጣና ሌሎች የሚከለክሉ ግን ህጎች ወይም ሌሎች መብቶች ትሬድ ላይ ያተኮሩ ነገሮች ግን አቦሊሽድ እንደሆኑ ወይም ዩኒፎርም ታሪፍ ብቻ ነው እዛ ላይ የተጣለው ማለት፣ ሌሎቹ ግን አቦሊሽድ ሆነዋል ማለት ነው። The removal of internal tariff barriers benefited German merchants and manufacturers and promoted the country's economic unity. ኢንተርናል ታሪፎቹ ሪሙቭ ሆነዋል። ይሄ የሚጣሉ ታሪፎቹ ወይም ደግሞ የሚከለክሉ ባሪየሮችን ነበሩ፣ ባሪየሮችን የሚከለክሉ ነገሮች ነበሩና የጀርመን መርቻንቶች ነጋዴዎችና ይሄ ማኒፋክቸር ላይ የሚሰሩ ሰዎችን እንዲሁም ደግሞ አጠቃላይ ተቋሙን ጠቅሞ የኢኮኖሚክ ዩኒቲ ፕሮሞት እንዳረገላቸው ይገልጽልናል። እድገት እንዳሳያቸውና እንዳበረታታላቸው በማወቃቸው ኢንተርናል ታሪፉ ጠቅሟቸዋል ማለት ነው። ኢን ኮንሲኩዌንስ ሬልዌይስ ዌር ቢልት ሬልዌይሶች ቢልት እንዲሆኑ ተጠቅሷል። ኢኮኖሚክ ታይስ ስትሬንግዝ ፈጥሯል። ይሄ የኢኮኖሚክ አቅማቸው በጣም ታይ እንዲሆን ወይም ስትሬንግዙ እንዲጨምር አድርጓል ማለት ነው። በተለይም ደግሞ በጀርመን ስቴቶች ማለት ነው። ዚስ ኢን turn promoted a sense of national identity that was essential for political unification. ይሄ መኖሩ ይሄ የናሽናል አይደንቲቲ ወይም ደግሞ የናሽናሊዝምን ሀሳብ በደንብ እንዲያቀነቅሩና ለፖለቲካል ዩኒፊኬሽናቸው በጣም ጠቃሚ እንደነበር መጻፎቹ ይነግረናል ማለት ነው። ከዛው ይቀጥልና ኦስትሪያ emerged from the Congress of Vienna as influential Central European empire containing many different people. The Austrian rulers did not like the growth of nationalism in Germany, feeling that this might inspire subject nationalists to seek independence. Austrian rulers also realized that they
would lose their influence over German affairs in Germany achieved unification. ኦስትሪያዎች ከዛ በኋላ ወጥተው ነበርና ከስቴቶቹ ኦልሞስት በዞልቨሪን ወይም በከስተም ዩኒየን ፕሩሺያ ባወጣችው ዲዛይን ባረገችው ሀሳብ ኦስትሪያን ከሌሎች የጀርመን ስቴቶች ማውጣት ነበር እና ከወጣች በኋላ ኮንግረስ ኦፍ ቪና ኢመርጅ አረገች። በተለይም ደግሞ የሴንትራል አካባቢ የሚገኙ የአውሮፓ ኢምፓየሮችን መንግስታትን የያዘ በተለይም ደግሞ ከተለያዩ ህዝቦች የተወጣጣ ኢምፓየር የያዘች ኮንቴን አረገች። በተለይ ደግሞ በኮንግረስ ኦፍ ቪና ማለት ነው። በተለይ ደግሞ ይሄ ኮንግረስ ኦፍ ቪና ውስጥ ያለው ኦስትሪያ ኢምፓየር በጀርመን ውስጥ የሚደረጉ ናሽናሊዝሞችን በጣም ይቃወም ነበር። ይሄ እድገቱ ናሽናሊዝም መፈጠሩ በጀርመን ማህበረሰብ ውስጥ አይደግፈውም ነበር እና ይፈራውም እንደነበር ይገልጽልናል። ምክንያቱም ይሄ ናሽናሊዝም አድጎ በሌሎች አካባቢዎች ላይ ይሰራጭና ይሄ ኢምፓየሮቹ እንዲወድቁ ያደርጋል። ሌሎች ይሄ መንግስታዊ የሆኑ ስርዓቶች እንዲወድሙ ያደርጋል። ስለዚህ ነገ እኛ ጋር መምጣቱ አይቀርም፣ ህዝባችን ማመፁ አይቀርም፣ እኛም መውረዳችን አይቀርም በሚል ሀሳብ እነሱ የያዛቻቸው ይሄ ኢሮፒያን በኮንግረስ ኦፍ ቪና ኢሮፒያን ኢምፓየር ኮንቴኒንግ እዚህ ጋር የምትመለከቱ መኒ ዲፈረንት ፒፕል የሚሉት እነሱ ሁሉ በኦስትሪያ አማካኝነት እዛ በመሀል አውሮፓ የሚገኙ ሀገራት ኢምፓየሮቹ ሁሉ የሚፈሩ ነበር። በተለይ ጀርመን ውስጥ የተፈጠረው የናሽናሊዝም ስሜትም ማለት The rulers of smaller German state feared that German unification might lead to centralization of government power, which in turn lead to into their authority. በአውሮፓ ውስጥ ያሉ በተለይም ደግሞ በኦስትሪያ ስር የሚገኙ ኢምፓየሮች ብቻ ሳይሆን በጀርመን ትናንሽ ስቴቶች ላይ የሚገኙ ፓወር የያዙ ሰዎች ራሱ አውቶሪቲያችን እናጣለን ወይም ስልጣናችንን እናጣለን የሚል ስጋት ስለነበረባቸው የጀርመን ዩኒፊኬሽንን ይቃወሙትም ነበር። ደግሞ ይሄ የናሽናሊዝም ስሜት መዳበሩም በጣም እንዳስፈራቸው ይነግረናል። French leaders feared that a unified German would be powerful to challenge France leadership in Europe. የፈረንሳይም ሊደሮች እንደዚህ ኢምፓየር እኛም ሀገር ላይ እንደዚህ ይፈጠራል ስለዚህ ብለው እነሱም በጣም ይቃወሙት ነበር። እንዲሁም ደግሞ ይፈሩ ነበር የናሽናሊዝም ስሜት መፈጠሩ ማለት ነው። ፍራንስ ፌልት ሚሊታሪ ሞር ሴኩር ዊዝ ዊክ ኤንድ ዲስዩናይትድ ናይቦርስ። ስለዚህ ፍራንስ የምትፈልገው ይሄ ማደገው ጀርመን እንትን መምጣቱ ብቻ ሳይሆን ጀርመን አውሮፓ ውስጥ ሀያል ትሆናለች ብላ ስለምታስብ በሚሊታሪም በምኑም በጣም ትፈራ ነበር። ስለዚህ ጀርመን በጣም ዊክ እና ዲስዩናይትድ እንድትሆን ከሚፈልጉ ጎረቤት ሀገሮች አንዷ ፍራንስ ነበረች ማለት ነው። A series of revolts were carried out in 84 aimed at ending autocracy and unifying Germany. These revolts were led by liberals who sought constitutional democracy. However, they lacked the military power to enforce unification without the support of the king. አብዛኞቹ ሲሪየስ ሪቮልቶች በ1848 ተነሳ። አላማው ምን አድርጎ የተነሳው የአውቶክራሲ ሲስተምን ኢንድ ማድረግና ጀርመንን ዩኒፋይድ ለማድረግ የተነሳ ሪቮልት ነው ማለት። ስለዚህ ይሄ ትክክለኛው እውነተኛው ሪቮልት በ1848 ተከሰተ። ስለዚህ የአውቶክራሲ ስርዓትን ወይም ደግሞ ይሄ የሞናርኪያል ስርዓትን የመናድ ሀሳብ ይዘው ነው ስለዚህ ጀርመንን አንድ እናደርጋለን ብለው የተነሱ ናቸው ማለት ነው። ግን ይሄም ቢሆን እነሱ የሚፈልጉት ያው ኮንስቲቱሽናል የሆነ ዲሞክራሲያዊ ያለው መንግስት ነው የሚፈልጉት ሪቮልት ያደረጉ ሰዎች። ግን ሚሊታሪ ፓወር በማጣታቸው ዩኒፊኬሽኑ ብዙ ችግር ውስጥ ገብቷል። በተለይም ደግሞ ንጉሶቹ ሰፖርት አያደርጓቸውም ነበር ይቃወሙ ስለነበር ማለት ነው። after all this ብሎ ይገልጽልና after all this the way was open for successful attempt at German unification under autocratic leadership. William the First became king of Prussia in 1861. ይሄ ሁሉ ነገር ካለቀ በኋላ ሰክሰስፉል የሆነ ዩኒፊኬሽን
አውቶክራቲክ ሊደርሺፕ በሆነው በዊሊያም ዘ ፈርስት በ1861 የፕሩሺያ ኪንግ ሆነ። ሂ ምን እንዳደረገ እንመልከት። ሂ ዋዝ ኮንቪንስድ ዛት ሂ ኒድ ቱ ሃቭ ላርጅ አርሚ ኢን ኦርደር ቱ ቢ ሊደር ኦፍ ዘ ጀርመን። ላርጅ የሆነ አርሚ ያቋቋመና ጀርመንን ሊድ ማድረግ ጀመረ። ኢን ቪው ኦፍ ዊሊያም ዘ ፈርስት presented a request for a large army budget to the Prussian parliament, and this met with opposition by the liberal majority who opposed militarism. እሱ ላርጅ አርሚ ነውና ለጀርመንን ሊድ ማድረግ ጀመረ። ከዛ በኋላ ዊሊያም በጀት ፈለገ። በተለይም ደግሞ ወደ ፓርላመንቱ ሄደ። ትልቅ በጀት ለሚሊታሪው ያስፈልገኛል ብሎ ጠየቀ። ግን ሊበራል ከሆኑቱ እንዲሁም ደግሞ አብላጫ ድምጽ ካላቸው ሰዎች ተቃውሞ ገጠመው። ምክንያቱም የሚሊታሪዝም ስርዓቱ ከፍተኛ በጀት አያስፈልገውም ብለው ያስቡ ስለነበር ማለት ነው። ይሄ ተቃውሞ በመኖሩ ምክንያት ፖለቲካል ክራይስ በ1861 እና በ1862 ተከሰተ ማለት ነው። በ1862 ግን ኦቶ ቮን ቢስማርክ የተባለ ሰውዬ ከ1815 እስከ 1898 የኖረ ሰውዬ was appointed prime minister of Prussia የፕሩሺያ ጠቅላይ ሚኒስትር ሆኖ ተመረጠ ማለት ነው። ቢስማርክ belong to the dominant land owning aristocracy the Junkers. He was a reactionary and despite democracy, he shared William's conviction that Prussia needed a strong army to lead the German people to political unity. እሱም የሚያስበው ከዊሊያም ለየት ያለ ነገር አይደለም። ግን በ1862 ጠቅላይ ሚኒስትር ሆኖ ከመጣ በኋላ ግን እሱ ያው የላንድ ባላባቶች የጀንከሮች እንዳለ እሱ ነበርና እሱም ያምናል በዲሞክራሲ ግን የጀርመን ፖለቲካል ዩኒቲ ይመጣል ብሎ የሚያስበው እሱም በአርሚ ወይም ደግሞ በስትሮንግ አርሚ ተገንብቶ በሚሊታሪ ብሎ የሚያስብ ሰውዬ ነው። ዩኒቲው የሚመጣው ጠንካራ በሆነ የፖለቲካል ዩኒቲው በተለይ የሚመጣው ጠንካራ የሆነ ሰራዊት ሲኖረን ነው ብሎ ያስብ ነበር። ቢስማርክ የሚታወቅበት ነገር ነበር ጀርመኒ ኢዝ ኖት ሉኪንግ ፎር ፕሩሺያ ሊበራሊዝም። ጀርመን የፕሩሺያን ሊበራሊዝምን አትመለከትም በት ኢትስ ፓወር የፓወሩን ነው ወይ ደግሞ ስልጣኑን ነው የምትመለከተው የሚል ታዋቂ ንግግር ነበረው ማለት። The great question of our time will not be decided by a speech and majority decision that was the mistakes of 1848 and 1849 but by blood and iron. ያው እሱም ብለድ ኤንድ አይረን የሚል አስገራሚ ሀሳቦችን የያዘ ነበር። በዚህ እንትን እሱም ፋይናንስ ፈልጎ በተለይም ደግሞ ለፋርማሲው ለፓርላመንቱ ካቀረበ በኋላ ለአርሚው አፕሩቭ የሆነ በጀት ማግኘት ችሎ እንደነበር ይገልጣል። but his appeal to the parliament was not fruitful, so he ignored the parliament and pushed the program of raising taxes. ፓርላማው ካቀረበ በኋላ ፓርላማው አልተቀበለውም ሐሳቡን። ያው ብዙ ፍሬ አላፈራለትም። ግን እሱ ማድረግ የጀመረው ፕራይም ሚኒስተር ከሆነ በኋላ ሃይ የሆነ ታክስ በህዝቡ ላይ መጫን ጀመረና ገንዘብ ማግኘት ጀመረ ማለት ነው። In order to achieve the German unification, Bismarck waged there was against Denmark, Austria and France. He declared war on Denmark over the participation of the Schleswig and Holstein. ያው ብዙ ብር ከሃይ ታክሴሽን አገኘና የተለያዩ እሱ በአርሚ ነው መጀመሪያ የሚያምነው ብለናል። ምክንያቱም የጀርመን ፖለቲካል ዩኒቲ የሚመጣው በአርሚ ነው ብሎ ስለተነሳ አብዛኛው ጦርነቶች እንዳደረገ መጽሐፋችን ላይ ይገልጽልናል። ስለዚህ የመጀመሪያው ጦርነት ኦስትሮ ፕሩሺያን ዋር ተከሰተ በ1866። ቢስማርክ የሆልስታይንን እንዲሁም ደግሞ ሼልስዊግን መያዝ ጀመረ ማለት ነው። ከዛ ፍራንኮ ፕሩሺያን ዋር በሴዳን አካባቢ ላይ ተከሰተ። ስለነዚህ በቀጣይ ክፍል ይዤላችሁ እመጣለሁ ስለ ጦርነቱ። ለአሁን ግን ይብቃን። መልካም ቆይታ ይሆነላችሁ።